ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን አላችሁ? ለዛሬም ደግሞ አጠር ያለች ርዕስ ይዘን መጥተናል። ክቡር አባታችን እንኳን ሰላም መጡ። ዛሬ የምጠይቀው ጥያቄ ስለ ትዝታው ሳሙኤል የሚሳደባቸው ስድቦችንና ሰዎችን በራሱ የሚጠራባቸው መንገዶች አሉና ስለ ትዝታው ምን ይላሉ አባታችን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ስለ ተሳዳቢዎች ምን ትላለህ ካላችሁኝ፣ ብዙ ተሳዳቢዎች አሉ። በእኛ ሃይማኖት ላይ ተሳዳቢ ሆነው የተነሱ አሉ። በመጀመሪያ የኢየሱስ ክርስቶስ ፍቅር የገባው ሰው ተሳዳቢ አይሆንም። የኢየሱስ ክርስቶስ ፍቅር የገባው ሰው አመፀኛ፣ ነውጠኛ አይሆንም። ሁሉን ነገር በፍቅርና በትዕግስት ያያል ማለት ነው። መጀመሪያ ወንጌላውያንን የሚሉ ሰዎች ወንጌላውያን ቢሆኑ ኑሮ ወንጌል ለምንድን ነው የተሰጠን? እንዴት ነው እኛ በወንጌል የምንገለገል የሚለውን ካየን፣ በመጀመሪያ አትግደል ሳይሆን አትሳደብ ብሎ ኢየሱስ ክርስቶስ አስተምሯል። አትግደልስ አይደለም ይህ ትልቁ ነው፣ አትሳደብ ብሎ ኢየሱስ ክርስቶስ አስተምሯል። እና በመጀመሪያ ወንጌል ሰው ማለት አለመሳደብ፣ ሰውን ማክበር፣ መከባበር፣ በትህትና መኖር ማለት ነው። ከዚህ ተነስቶ ትዝታው ስለ ታቦት ነው እየተሳደበ ያለው። እኔ ስለ ታቦት ሁሌ ይሳደባል። ታቦቱን ተሸከሙኝ እያለ የሚያሾፋል። ዞሮ ዞሮ ግን ሙሴ 40 ቀን 40 ሌሊት በደብረ ሲና ጾሞ ጸልዮ ህዝቦች በድለውኛልና ውረድ እንዳለውም ይናገራል። ሙሴ ከተራራ ይዞ የወረደው ምንድን ነው? ከተራራው ወርዶ ጣዖቱን ነው በሰበረው። ሰዎቹ ጣዖት እያመለኩ ነው የበደሉት። እዚህ ጋር የተማረ ሰው አንድ ነገር መረዳት አለበት። ሙሴ ጽላቱን ነው ይዞ የወረደው። ጽላቱን ሰጥቶ እግዚአብሔር ለሙሴ ሂድና ህዝቦች በድለውኛል ብሎ ነው የላከው። ታቦቱ ጽላቱ ጣዖት ከሆነ ሙሴን ለምን እዚያው አላስጣለው? ጽላቱ ጣዖት ከሆነ ሙሴ በደብረ ሲና ከእግዚአብሔር ጋር እየተነጋገረ ንግግሩን ሲጨርስ ጽላት ነው የሰጠው። ይህንን ጽላት ሰጥቶ ታችኛውን ህዝብ ግን ጣዖት ያመለከውን ህዝብ በድለውኛል ነው ያለው። እንግዲህ ልብ በሉ፣ እውነት መጽሐፍ ቅዱስ የሚያውቅ ሰው፣ እውነት መጽሐፍ ቅዱስ ያነበበና የተማረ ሰው ሙሴ ከእግዚአብሔር ጽላት ተቀብሎ ሲወርድ እግዚአብሔር ጽላቱን የማይፈቅደው ቢሆን አይ አንተም በድለኸኛል፣ አንተም ይህንን ጥለህ እነሱን ሄደህ አስጥል ነበር የሚለው አላለውም። ጽላቱን ሰጠው። ያን ጽላት ይዞ ጣዖት ወደሚያመልኩት ወደ እስራኤል ነው የሄደው። እውነት ለመናገር ይህንን የሚጠቅስ ሰው እንዴት ይሄ ይጠፋበታል? ሙሴ ከእግዚአብሔር ጽላት ተቀብሎ እንዴት ጣዖቱን ለማጥፋት እየሄደ አሁን ደግሞ ወደ ኋላ ተመልሶ ጽላት እንዴት ጣዖት ነው ይባላል? እግዚአብሔር ነው እኮ የሰጠው ጽላቱን ለሙሴ። ጽላቱን ለሙሴ ሰጥቶ ግን በደሉኝ ያላቸው ከእግዚአብሔር ጽላት የተቀበለው ሙሴ ሳይሆን ጣዖት ቀርጸው የሚያመልኩትን ነው። ስለዚህ ይህንን እንደ መጽሐፍ ቅዱስ መማርም አያስፈልግም፣ አዋቂ መሆንም አያስፈልግም። ማንም ሰው የሚዳኘውና የሚታዘበው ነገር ነው። ደግሜ ደጋግሜ የምለው የሙሴን በደብረ ሲና 40 ቀን 40 ሌሊት መጾምና ከእግዚአብሔር ጽላትን መቀበል ያመነ ሰው ሙሴ ጽላቱን ይዞ ሄደ፣ ግን የተላከው ምንድን ነው? ጣዖት ወደሚያመልኩት ሰዎች ነው። ስለዚህ ጣዖትና ጽላት የተለያየ ነው ብሎ መዳኘት በቂ ነው። ምናልባት ይህ መጽሐፍ ቅዱስ እንዲህ በግልጽ ተቀምጦ
ጽላትን ጣዖት ነው ማለት የልህ ወይም ደግሞ እኔ ላይ ከሌለ እንደው እንዲሁ ላጣጥለው የሚል ነገር ነው እንጂ በፍጹም የሙሴ ከደብረ ሲና ወደ እስራኤል ተልኮ መውረድ ሙሴ ሳይበድል እስራኤል በድለዋል። ጣዖት ያመለኩ እስራኤላውያን ናቸው እንጂ ሙሴ የተቀበለው ጽላት ጣዖት አይደለም። ስለዚህ በየት አልፎ ነው ጽላት ጣዖት የሚሆነው? ለምን እግዚአብሔር ሰጠው? ይህንን ደግሞ እንዲህ ባልተማረ አንደበት እንዲህ ያበላሹና በሐዲስ ኪዳን ቀርቷል ይላሉ። የእግዚአብሔር ቃል በጊዜ የሚገደብ አይደለም። የእግዚአብሔር ፍቅር በጊዜ የሚገደብ አይደለም። የእግዚአብሔር ስጦታ በጊዜ የሚገደብ አይደለም። የመጻይኩን ሳሮም ለወሪት ወለነቢያት ወሪትን ነቢያትን ልሽራቸው አልመጣው ሰይን ወለዳይሙ ከመፈጽመው ላጸናቸው ልፈጽማቸው ነው እንጂ ይሄ አዲስ ኪዳን ነው። ወሪት ነቢያትን ልሽራ አልመጣሁም ካለ በወሪት በነቢያት ምንድን ነበረ? ጽላት ነበር። ወሪት ነቢያትን ልሽራ አልመጣሁም ካለ በወሪት ታቦት ነበር። ስለዚህ ኢየሱስ ክርስቶስ ሽር ያለው ብሎ ያልተናገረውን ተሽሯል ማለትም ይህ የእልህ የብስጭት አልፎም የቅናት ንግግር ነው የሚመስለው። በእርግጥ ስለ ታቦት ስለ ጽላት ብዙ ሊቃውንት ጽፈዋል፣ ማስረጃዎችን አጣቅሰው ለመናፍቃኑ መልስ ሰጥተዋል። እኔ ስለ እሱ አይደለም። ግን ሰዎች ለምን ይሳደባሉ? ለምን በቅናት ይቃጠላሉ? ለምን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸው ጥለው ወጡ እንጂ ውጡ ያላቸው የለም። ለመውጣታቸውም እኮ ምክንያት ይሰጣሉ። እነገሌ እንዲህ ስላሉን ነው፣ እነገሌ እንዲህ ስላደረጉን ነው፣ ይህ በደል ስለደረሰብን ነው። ሃይማኖት እኮ በምድራዊ ማቴሪያሎች ተጥሎ የሚወጣ አይደለም። በምድራዊ ጥቅማ ጥቅሞች ተጥሎ የሚወጣ አይደለም። ሃይማኖት ሰው ስላስቀየመኝ፣ ሰው ስለበደለኝ፣ ሰው ስላስከፋኝ የምተወው አይደለም። ለምን? እንዲህ ከሆነ ለሰው ነው የማመልከው፣ ሰዎችን ብዬ ነው ሃይማኖተኛ የሆኑት ይህ ማለት ነው። ስለዚህ ለመውጣታቸው እንኳን የሚሰጡት ተራ ነገር ነው። ማንም ሰው በምድር ሲኖር ሊበደል፣ ሊከፋው፣ ሰዎች ሊያስቀይሙት ይችላሉ። ግን ከሊያስቀየመኝ ተብሎ ከእምነት ከሃይማኖት አይወጣም። ከተለያዩ ምድራዊ ነገሮችን መተው ይቻላል። ያ የምናገለግልበት መስመር ካልተመቸን አገልግሎቱን፣ ያ ደሞዝ የምናገኝበት መስመር ካልተመቸን ደሞዙን፣ ያ ጥቅም የምናገኝበት መስመር ካልተመቸን ጥቅሙን መተው ይቻላል። እገሌ አስቀየመኝ፣ እገሌ በደለኝ፣ ከእገሌ ጋር አብሬ አልሰራም ብሎ ጥቅማ ጥቅሙን ደሞዙን ምድራዊ ነገሩን መተው ይቻላል። እንደ ቤተሰብም እኮ ከቤተሰብ አልስማማ ሲል ጥሎ ይወጣል። ሰራተኛ ካለቃው አልስማማ ሲል ጥሎ ይወጣል። ግን ሃይማኖትን ጥሎ መውጣት ይቻላል ወይ? እገሌ አስቀየመኝ፣ እገሌ በደለኝ ብሎ ሃይማኖትን ጥሎ መውጣት ይቻላል ወይ? ብዙን ጊዜ ትዝተው ሌሎችን መሰል የወጡ ሰዎች የሚያነሱት ይህን እስከሆነ ማለት ነው። ስለዚህ መመለስ ይቻላል። እንደው በቅናት እንዲህ ብሎ ከመቃጠል እየተቃጠሉን ከመኖር መመለስ ይቻላል በእርግጠኝነት። በእግዚአብሔር ላይ የሚያፌዝ ሰው እግዚአብሔር ለንስሐ ሊታገስ ይችላል እንጂ እስከ መጨረሻው ዝም ላይል ይችላል። ስለዚህ ማንም ሰው ወዶ አምኖ አምልኮተ እግዚአብሔር የሚፈጽምበትን ጽላት ጣዖት ነው ብሎ መሳደብ ወንጀልም ኃጢአትም ነው፣ ወንጌላዊነትም አይደለም። ለነገሩ ወንጌላዊነት በብዙ ይተረጎማል። በዚህ ዘመን ወንጌላዊነት እንዲህ ከሆነ ይሄ ወንጌላዊነት አይደለም። ወንጌል ማለት ፍቅርን የሚሰብክ መከባበርን የሚሰብክ የሚረግሟችሁ መርቁ፣ ጠላቶቻችሁ ውደዱ፣ ለሚያሳድዷችሁ ጸልዩላቸው የምትል ወንጌል ናት የተሰጠችን። ፍቅር በፍቅር የሚያኖር በመተሳሰብ በመቻቻል በመከባበር የሚያኖር
وينجل مالت يمسراتشن وينجل مالت فكر وينجل مالت كشلما كدنقرنا كموت كهاتيات كاملكو طاوت مليت مالتنا سلازي مسادب دنقرنا مسادب بشلما منور مسادب مموتنا مسادب كهيوة تليجيتو منور نونا وينجل ندزي هايدا ወንጌላው ያንም እንደዚህ መሆን የለባቸው እነሱ በሚሉት ልክ ማለት ነው። ያ በኦርቶዶክስ ወደ ቤተክርስቲያን ወንጌላው የምንለው የራሱ መስፈርት አለው። ወንጌላው የምንለው የራሱ መስፈርት አለው። ወንጌል የገባው የምንለው የራሱ መስፈርት አለው። ጨለማው የተገፈፈለት የምንለው የራሱ መስፈርት አለው። ብርሃን የተገለጠለት የምንለው የራሱ መስፈርት አለው። ዝም ብሎ ተነስተው ማንም ሰው ወንጌላዊ ነኝ የሚል ፍቅር ከጎደለው ትትና ከጎደለው መከባበር ከጎደለው በወንጌል እየኖረ ሳይሆን ከወንጌል ውጭ በሆነ በዓለም ጥላቻና ጭቅጭቅ ንትርክ ጸብ ውስጥ የሚኖር ሰው ማለት ስለሆነ እንዲህ አይነት ሰዎች እግዚአብሔር ይታገሳል። እግዚአብሔር ለንስሐ እድሜ ይሰጣል። ሁሉ ነገር ዝም ብሎ በትዕግስት ያያል። ግን ደግሞ ኦርቶዶክስ ተዋህዶ ቤተክርስቲያን እንደማንኛውም የመክሰስም የመከሰስም መብት ስላላት እንዲህ አይነት ሰዎችን በህግ የመጠየቅ መብት ስላላት ድረስ በህግ መጠየቅ ትችላለች። አሁን በዛ ከልክም አለፈና እኛ በርግጥ ለተሳደቡት ስድብ አንመልስም። ጸብ ለሚዘሩት ጸብ አንዘራም። ለሚጨቃጨቁት ጭቅጭቅን አንመልስም። አሁንም ፍቅር ነው። አሁን መተሳሰብ ነው። አመቻቻል ነው። ግን ደግሞ በሀገሪቱ ህግ ውስጥ ሆኖ የቤተክርስቲያኑ ህግና መብት ማስከበር ስለሚቻል እንዲህ አይነት ሰዎች በህግ እንዲጣራው ማድረግ ተገቢ ይሆናል ብዬ አስባለሁ። ለማንኛውም ግን በዘተው መጽሐፍ ቅዱስ ተክሰን የምናስተምርበት መስመር ላይ አይደለንም። ለምን መጽሐፍ ቅዱስ የገባው ስላልሆነ ሊገባውም ስለማይችል የምለው ደግሞ ሙሴ ከደብረ ሲና ይዞት የወረደ ጽላት ጣዖት ነው ማለት እንግዲህ እግዚአብሔር ጣዖት የሚያመልኩትን ነው አስጥል ጣዖት አምልኮት ነው ያለ እንጂ ሙሴን ጣዖት ነው አንተ ጣለው አላለ። ደግሞ አለፍ ብሎ ደግሞ ውዳሴ ማርያምን ለማብራራት ይሞክራል። ዘግብር እምዝ እጅናቅ ይህንም ለማብራራት ይሞክራል። ይሄ ውዳሴ ማርያም ነው። በውዳሴ ማርያም አያምንም። ለሱ የሚመቸው ላይ ሲሆን የሚጠቅሰው የማያምንበትን ለምን ይጠቅሳል? ስለዚህ በዚህ መስፈርት ትዝታው የተማረም አይደለም፣ ወደፊት እንዲማርም አይገባው። እግዚአብሔር ቃል ይግባኝ የሚል ሰው ደግሞ ራሱ በፍቅር በትህትና መኖር አለበት። ፍቅር የሌለው ልቡና የእግዚአብሔርን ቃል መቀበል ያለበት በፍቅር በትህትና ነው። ከዚህ አያይዞ ብዙ ሰዎችን ወደ ጥልቁ የወረወረ እንግዲህ ታቦቱ ነው ሰዎችን ወደ ጥልቁ ወረወረ የሚለው ማለት ነው። ታቦቱ የሰዎችን ውት ወደ ጥልቁ እንደወረወረ። እሺ ሙሴ የት ነው ያለው? ዳዊት የት ነው ያለው? ሰሎሞን የት ነው ያለው? እኒህ አባቶቻችን ታቦቱን ያከበሩ በታቦቱ የከበሩ ናቸው። የብዙ ሰዎችን ሕይወት ወደ ጥልቁ የወረወሩ ይላቸዋል ታቦታቱን ጽላቱን ማለት ነው። እንዴ ሙሴ ጣዖት የሚያመልኩትን እንዲያስተምር ነው የተላከው። ሙሴ ያለበትን ያውቃል፣ ዳዊት ያለበትን ያውቃል፣ ሰሎሞን ያለበትን ያውቃል። ወደ ጥልቁ የተወረወረው ማን ነው? ብዙ ጣዖታቶች በብዙ ሰዎች ስም ተሰይመው ይላል። እሺ አቡነ ተክለ ሃይማኖት የት እንዳሉ ያውቃል? አቡነ ገብረ መንፈስ ቅዱስ የት እንዳሉ ያውቃል? ወደ ጥልቁ የተወረወሩ የሚል በነገራችን ላይ ይሄ ድፍረት ነው። ሲኦል የገባውና ያልገባውን ትዝታው ለይቶ ማወቅ እንዴት ይቻላል? በፍጹም አቡነ ተክለ ሃይማኖትም አቡነ ገብረ መንፈስ ቅዱስም በስማቸው ቤተክርስቲያን የሚታነጽላቸው በስማቸው ጽላት የሚቀረጽላቸው የት እንዳሉ ትዝታው የሚያውቅ ከሆነ ገነት መንግስተ ሰማያት መግባት የሚችሉ አሁን ገነት ያሉ ናቸው። ብዙ ሰዎች ወደ ጥልቁ ተወረወሩ የሚለው ማን ነው? ጥልቁ ሲገባ ያየው ይሄ እኮ ድፍረት ነው። በአይን ያላዩትን
ይሁን በወንጌላዊነት ስም ውሸት፣ በወንጌላዊነት ስም ጥላቻ፣ በወንጌላዊነት ስም ቅናት ነው ያልሁትኝ ከዚህ ተነስቼ ነው። የት እንዳሉ ምን ያውቃልና ነው? ታቦቱን ያከበሩ ሁሉ ያሉት ገነት ነው፣ የእግዚአብሔር ወዳጆች ናቸው፣ እሱ ሲኦል ናቸው እያለን ነው። የታያቸው ሲኦል መሆናቸው በምንስ አስተምሮ ነው መዝኖ ሲኦል ናቸው የሚለን? እና ይህ ሁሉ የትዝታው ትምህርት ስህተት፣ ድፍረት፣ ንቀት፣ ቅናት፣ በጣም ቅናት አለበት። ቪዲዮዎችን ሁሉ እከታተላለሁ። በጣም ቅናት አለበት፣ ይቀናል። በኦርቶዶክስ ተዋህዶ እምነት አስተምሮ፣ በስርዓተ ቤተክርስቲያን፣ በበዓል አከባበር፣ በቅዳሴው፣ በዝማሬው፣ በማህሌቱ፣ በሰዓታቱ በጣም ነው የሚቀናው፣ በጣም ነው የሚቀናው። ቅናት ነው ያለበት እና ይህንን ቅናቱን ተገስ አድርጎ አስታግሶ ከቻለ ወደ እናት ቤተክርስቲያን ቢመጣ ቤተክርስቲያን አትገፋም። ካልቻለ ግን እንደ ሌሎች እንደወጡት ሰዎች ስድቡን ትቶ፣ ጭቅጭቁን ትቶ፣ ንትርኩን ትቶ የራሱን እምነት ይዞ መኖር ይችላል። እሱ ስላለ አስረግጬ የምነግራችሁ ትዝታው ስላለ ከኦርቶዶክስ ተዋህዶ እምነት የሚወጣ የለም። እሱ ስላለ ታቦትን ከማክበር ወደኋላ የምንል አይደለንም። ከእሱ በተሻለና በበለጠ ስለ ታቦት፣ ስለ ጽላት ያወቅነ የተማርነ የገባን አማኞች ነን። ስለዚህ ለእኔ ትዝታው ጽላት ጣዖት ነው ቢለኝ እስቅበታለሁ እንጂ አልሰማውም። አማኞቻችንም ያውቁታል እኮ። ስለምናውቀው እኮ ነው በዚህ በኦርቶዶክስ ተዋህዶ እምነት የምንኖረው። እኛ እኮ ስለገባን ነው፣ ስለምንወዳት ብቻ ሳይሆን ስለገባን ነው፣ እምነቱ ስለገባን ነው። በዚች ቤተክርስቲያን የምንኖረው እኮ በዚች ቤተክርስቲያን የምናገኘው ሰማያዊ በረከትና ሀብት ስለገባን ነው። ጽላቱን የምናከብረው እኮ በጽላቱ የከበሩ አባቶቻችን አብነት አድርገን ጽላቱን አክብረን መጠቀም እንጂ ስለማንጎዳ ነው። ስለዚህ ትዝታው ይህንን ስላለ አንድም አማኝ ደንግጦ ከኦርቶዶክስ ተዋህዶ ቤተክርስቲያን አይወጣም። አንድም አማኝ ግራ ተጋብቶ ታቦቱን ከማክበር በዓላትን ከማክበር ማኅሌት ከመቆም ቅዳሴ ከመቀደስ ዝማሬ ከመዘመር ሰዓታት ከመቆም ዳዊት ከመድገም ውዳሴ ማርያም ከመድገም አያቋርጥም። ስለዚህ እኛን የሚያስተምረን ትዝታው ሳይሆን እግዚአብሔር በራሳችን መምህራን አስቀድሞ አስተምሮናል፣ አሁንም እያስተማረን ነው። እኛ ትዝታውን ማስተማር የምንችል፣ ትዝታውን መስበክ የምንችል፣ ትዝታውን ከተሳሳተ መንገድ ማምጣት የምንችል ሰዎች ነን እንጂ ከትዝታው አንሰን በትዝታው ትምህርት ተሸንፈን እምነታችን የምንጥል አይደለንም። ስለዚህ ወንድሜ ትዝታው ብዙ ባትደክም፣ እንዲሁ ብዙ አሁን 2 ዓመት ይሆናል በተከታታይ እንኳን ይህ እንዲህ አይነት ቪዲዮ መስራት ከጀመር አንድም ሰው ጽላቱን ትቶ፣ ቅዳሴውን ትቶ፣ ማህሌቱን ትቶ፣ ሰዓታቱን ትቶ የሄደ የለም። ይሄው እኛም ከአንተ ጋር እናገለግል ነበር። ከዚህ ጋር ተያይዞ አንድ ጥያቄ አለኝ። 2 ዓመት ሆነው ሲሉ አንድ ትዝ ያለኝ ነገር አለና በመጽሐፍ ቅዱስ ትምህርት ወይም ደግሞ በክርስትና እምነት፣ በየትኛውም ክርስትና እምነት ሊሆን ይችላል፣ አንድ ሰው በዓለም ላይ ከ80 ሃይማኖት በላይ ባለበት ከዚያም በላይ ሃይማኖት አለና 4-5 ዓመት ስለ አንድ ሃይማኖትን በመተቸት ብቻ ለምሳሌ ትዝታውን ሙሉ በዩቲዩብ እና በተለያዩ መረጃዎች የሚለቃቸው ቪዲዮዎች የኦርቶዶክስ እምነት ትክክል እንዳልሆነ የሚያስተምርበት ብቻ ነው። ያ ማለት እስልምና አለ፣ ሌሎች ቡድሂዝም፣ ሂንዱሂዝም የሚባሉ አሉ። ኢሉሚናቲም ሲቃወም አይተናናቅም። ይህን 666 የሚባለውንም ሌሎችንም ሃይማኖት አይቃወምም። ከዚህ ጋር ተያይዞ የሚናገሩት ነገር ካለ አንድ ሃይማኖትን ብቻ ትክክል እንዳልሆነ ሰው እስከሚሞት ድረስ እንደዛ ማድረግ ወይም ደግሞ ሰው የሚያመልክበት ጊዜ እስከሚያጣ ድረስ ለምሳሌ እሱ የት ነው ያለው ማለትም ይጠይቃል አንዳንድ ጊዜ። አመሰግናለሁ። በክፍል 2 ውስጥ ይካተት እና መጀመሪያ ቅናት አለበት ያሉት ለዚህ ነው። መጀመሪያ በጣም ትልቅ የሆነ ውስጡ ላይ የሚያቃጥል ቅናት አለበት እዚች ቤተክርስቲያን ላይ ያሉት እኒህ ነገሮች ስለማይ ነው። ሌሎችን እምነቶች ይቃወም አይደለም፣ ግን ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ብቻ ነው የሚያጠነጥነው እሱ እና ይህ ማለት ቅናት በውስጥ የሚቃጠል ልትገልጠው የማትችል ለማንም ልታካፍሎ የማትችል ሀሳብ በውስጥ ሲወጣ ሲወርድ ይህ ቅናት አንዳንዴ በዚህ መልኩ ትገልጠዋለህ እና
በትክክልም ሌሎችን እምነቶች ሲሳደብ አይሰማም ይሳደብ ይላል አይደለም እነሱንም ያክብር ማንንም እምነት መሳደብ የለበትም እምነት ማለት ሰው ይጠቅመኛል ብሎ ከሄደ እንደኛ እንደ ኦርቶዶክስ ተዋህዶ አስተምሮ በእኛ ቤተክርስቲያን አስተምሮ አንድ ሃይማኖት ነው እኛ የምናስተምረው እኛ አንድ ሃይማኖት ነው ብለን ለራሳችን አማኝ እናስተምራለን ሌላ ሁለት ሶስት እምነት ሃይማኖት አለ ብለን ግን እነዛን አንሰድብም አንገፋም መጣላትም የለብንም ስለዚህ ይሳደብ ሳይሆን ግን ሲታይ እንዳጠቃላይ እዚች ቤተክርስቲያን ብቻ የሚያጠነጥ ነው ጥሎ በመሄዱ በጣም የተቆጨ ይመስላል ጥሎ በመሄዱ ስለዚህ መመለስ ይቻላል እቺ ቤተክርስቲያን እኛም አገልጋዮቿም ምእመኑን በፍቅር ነው የሚቀበል ግድ የለም አብረን በአንድ መድረክ አገልግለናል አብረን በአንድ መድረክ አገልግለናል እንተዋወቃለን ይጋ በአካል እንተዋወቃለን ስለዚህ እዚች ቤተክርስቲያን አብረን አገልግለናል ግን አሁን በአለው ሁኔታ ላይ የቅናት መንፈስ ያደረበት ይመስላል የቅናት መንፈስ ነው የሚያስለው ለምን ቢባል ወንጀል ተሳደው አይልም ወንጀል ተጣሩ አይልም ወንጀል ተጨቃጨቁ አይልም እሱ እኮ ይጋብዛል በቃ ለጠብ ይጋብዛል ንግግሩ ለጥላቻ ይጋብዛል ንግግሩ ግን እኛ ወንጀላውያን ነን ወንጀላውያን ደግሞ ጸበኞች አይደለንም ጦረኞችም አይደለንም ዱለኞችም አይደለንም በዱላ እንደበደባለን እንሰደዳለን እንሞታለን እንጂ ማንንም አናሳድም አንገልም አንደባደብ ስለዚህ ሌሎች እምነቶች ላይ ሳይስ አይታይም አዋ አይታይም ይስጥያልና አይደለም ግን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ያለውን ጥላቻ ቢያቆም የተሻለ ይሆናል በምንም ተአምር ዝታው ይነን ቪዲዮ ስለለቀቀ እንዲህ ስላሾፈ ደግሜ ደጋግሜ የምናገረው አንድም ይመን አይደለግጥም አንደነግጥም አንፈራም እኛ ሃይማኖታችን በቂ ውቀት ያለን ሰዎች አውቀን ተምረን ገብቶን ተረርተነው የምንከተለውና የያዝነው እምነት ነው ያለን እንጂ እንደ ሌሎቹ ዝም ብለን በሆነ ባለው ነገር ተታለን የያዝነው እምነት አይደለምና እስከ ዕለተ ሞት ድረስ አይደለም ስድብ አይደለም መቀለድ ማሾፍ ማላገጥ ቀርቶ ሰይፍ ቢመጣም በዚህ ሃይማኖት ሰንተን የምንኖር ሰዎች ነን እንጂ ስለ ሰዎች ስድብ ብለን የምንተው ነገር ስለሌለ ወንድሜ ተዘጣው በከንቱ ደከም ብዙ ቀን ደከም ብዙ አመት ደከም አንድም ሰው ያንተን ስድብ ሰምቶ ከዚህ ቤተክርስቲያን አልወጣም ስለዚህ ብትችል ለቤተክርስቲያን ተመለስ ባትችል ግን ቤተክርስቲያናችን ላይና አገልጋዮች አማኞች ላይ እጅህን አንሳ ብዬ ማሳሰብ ፈልጋለሁ አመሰግናለሁ ሌላው ጥያቄ ምንድነው እንደ ማጣጣያና እንደ መጥፎ ነገር ወይም ደግሞ በኦርቶዶክስ ቤተክርስቲያን ያሉ ምእመናን ካህናት እንዲጠሉ የሚያነሳቸው ጥያቄዎች አሉ። እሱ ምንድነው ጠንቋዮች አሉ ማለት በግለሰብ ደረጃ ሃይማኖትን ለማጣጣል ወይም ደግሞ ለማስጠላት ሰዎችን ለማሸሽ ሲሞክር ጠንቋዮች አሉ ይላል። እነት ጠንቋይ ያለው በኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነው ወይስ ደግሞ አንድ ሃይማኖት መጥፎ ሰውና ጠንቋይ ስላለበት ብቻ ሃይማኖቱ ትክክል አይደለም ማለት ይቻላል ወይ? እሺ አመሰግናለሁ። እንግዲህ ጠንቋዮች አሉ ካህናት ጠንቋይ ናቸው አገልጋዮች ጠንቋዮች ናቸው ይያለ ማጣጣልና ህዝቡ ቤተክርስቲያን ይጣላ የሚያደርገው ሙከራ አዎ ያደርጋል። እሱ ግን ምን ማለት ነው? ከዚህ ቀደም ብየዋለሁ ይሄን ነገር ጥንቆላ ለኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ያደረገው ማለት ነው። በሌሎች እምነቶችም ጥንቆላ ጥንቆላን ለኦርቶዶክስ ተዋህዶ ቤተክርስቲያን አገልጋዮች ካህናት ብቻ ያደረገው ማለት ነው። ሌሎች ጋም ጥንቆላ አለ። ጥንቆላን ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያደረገው ማለት ነው። ሌሎች ላይ ሌሎች ዓለማትም አለ። እንዴ ጥንቆላ እኮ ኢትዮጵያ ላይ ብቻ አይደለም ያለው፣ የትኛውም ዓለም ላይ አለ። ስለ ሌላው ዓለም ጥንቆላ ግን ሲናገር አይሰማም። አሁን ናይጄሪያ ብዙ ቦታ አለን ያለ መጥራት ስላልፈለጉ ነው እንጂ ብዙ ቦታ ላይ ብዙ አገር ላይ አስተራለ ብርኝ ጠንቋዮች እነሱ ቤት አካነት እዛው ቤት አካባቢም ብራ በረከት ነው የሚሉ ይኸው መኪናው ቁልፉ መጣለሽ የሚሉ ይኸው ትዳር አገናኘናቸው የሚሉ ግን ዝሮ ፌክ የሚሆን ነገር ብዙ ጥንቆላዎች አሉ። አሁንም ቢሆን ደግሜ ደጋግሜ የምለው ትዝታው ቤተክርስቲያኗ ላይ ብቻ መቅናት ስላለበት ይሄ ቅናት ንግግሮች ናቸው ምለው ከዛ አንጻር ነውና
አንድ የእምነት ተቋም ላይ ሁሉም አማኝ ትክክል ንጹህ ነው ማለት አይቻልም። ያ ማለት ግን እምነቱ ስህተት አለበት ማለት አይደለም። በነቢያትም ነበር እንዲህ አይነት ነገር። ከነቢያት መካከልም ብዙዎች ወጥተዋል፣ ከመንገዱ ወጥተዋል፣ በሐዋርያትም ብዙዎች ወጥተዋል፣ በሰለስቱ ምዕትም ብዙዎች ወጥተዋል፣ በሊቃውንትም ብዙዎች ወጥተዋል፣ አሁንም ብዙዎች አሉ። ያ ማለት ግን እምነቱ ስህተት አለበት ማለት አይደለም። በእምነቱ ውስጥ የተሳሳተ አገልጋይ አለ ማለት በቤተ ክርስቲያን ውስጥ የተሳሳተ ምዕመን አለ ማለት ቤተ ክርስቲያኗ ወይም ሃይማኖ የተሳሳተ ነው ማለት አይደለም። ስለዚህ መልካም ነገር ባለበት ሁሉ መጥፎ ነገር መኖሩ ግድ ነው። በእኛ የተጀመረ አይደለም። ኢየሱስ ክርስቶስ ሲያስተምርም እኮ እኒህ ነገሮች ነበሩ። እሱ በአካል እያስተማረ እኒህ አይነት ነገሮች ይታዩ ነበር። ክርስቶስን የሚቃወሙ ክርስቶስን ያልተቀበሉ እየተከተሉት እያሉ ለማመን ብቻ አይደለም፣ ሲርባቸው ለመብላት፣ ሲጠማቸው ለመጠጣት፣ ሲሞቱ ለመነሳት፣ ሲታመሙ ለመፈወስ፣ ትንሹ እንዲበረክትላቸው የሚከተሉት ነበሩ። ኢየሱስ ክርስቶስን ያክል አምላክ ወርዶ በአካል እያስተማረ ግን ሁሉም በእምነት አይደለም የተከተሉት፣ ሁሉም አማኝ ሆኖ አይደለም የተከተሉት። እንጀራውን ፈልገው መናውን ፈልገው ከሞት መዳንን ፈልገው ፈውስን ፈልገው ክስም ለመክሰስ ከነገሳሱ ለማጣራት እንዲህ ሁሉ ይከተሉት ነበረ። ስለዚህ ያለ ነው እና በመልካም ውስጥ መጥፎ ነገር አለ ማለት ግን ያ መልካሙ ነገር ስህተት ነው ማለት አይደለም። ስህተት ነው ማለት አይደለም። በስንዴ መካከል እንክርዳድ ይገኛል። ስንዴው ሁሉ እንክርዳድ ነው ማለት አይደለም። ንጹሕ ስንዴ አለ። መልካም ዘር ዘርተህ የማይበላ ምግብ የማይሆን ነገር አብሮ ይበቅላል። ያ ግን ሁሉም ሌላው እህል እንደዚያ ነው ማለት አይደለም እና በስንዴ መካከል እንክርዳድ መገኘት ማለት ስንዴው በሙሉ እንክርዳድ ነው ማለት አይደለም። ስለዚህ በእኛ ቤተ ክርስቲያን ስህተት የሚሰሩ አገልጋዮች የሉም እያልን አይደለም፣ ወይም ደግሞ አገልጋዮች አይሳሳቱም ማለት እያልን አይደለም። ግን አገልግሎቱ ሃይማኖቱ ስህተት የለውም። ይህ ሰዋዊ አስተሳሰብ ነው። ሰዋዊ አስተሳሰብ የራሱን መንገድ ይዞ ሊሳሳት ይችላል። የራሱን መንገድ ይዞ ከህግ ወጣ ብሎ ሊኖር ይችላል። ያ ማለት ግን ህገ እግዚአብሔር ስህተት አለበት ማለት አይደለም። ይህማ በብዙ መጻሕፍት ስናይ እኮ አለ እኮ በብዙ መጻሕፍቶች አሉ። ስለዚህ በዚህ ልክ የሚናገረው ነገር ስህተት ነው። ምዕመናንን ከአገልጋዮች፣ አገልጋዮችን ከቤተክርስቲያን፣ ቤተክርስቲያን ከአገልጋዮች ለመለየት የሚደረግ ሴራ ነው፣ ሴራ ነው። ይህ ማለት ግን ስህተት የለም ማለት ሳይሆን እሱ የሚረውረው ቃል ግን አገልጋዮችና አማኞች እንዳይግባቡ ቤተክርስቲያን እየራቁ እንዲሄዱ የሚደረግ ሴራ ነው። ያንን ደግሞ ህዝባችንም ያውቃል፣ እኛም እናውቃለን። ስህተት ካለ ደግሞ የተሳሳተ ሰው ንስሐ ገብቶ ወደ መልካሙ ነገር እንዲመጣ እንመክራለን፣ እናስተምራለን ማለት ነው። እሺ፣ አመሰግናለሁ ክቡር አባታችን። አመሰግናለሁ።